እሺ እንደናችሁ በዚህኛው ቪዲዮ ለሰን ደሞ ግሬድ ኮንቨርተር እንሰራለን። ስለዚህ ማርክ ይነገራውና ከዛ ግሬዱን ይናገራል ማለት ነው። ለምሳሌ ማርክ 50 ያገኘሁት ስለው ግሬድ D ነው ይለኛል ወይ ግሬድ F ነው እንደተነገረው ሩል ማለት ነው። ስለዚህ እስኪ እሱን እንዴት ኢምፕሊመንት እንደምናደርግ እንይ። አንድ ፕሮጀክት ክሬት እናድርግ። New project, Java Swing, grade converter, desktop. To create main class in Talon, uncheck donut lecturer. Source package, as you like, default package Milola, right click target, JFrame number for Lego. እዛ ጄፍሬም ሞመንት ነው ስሙ ግሬደር እና ላውንች ላለ ፊኒሽ ስለዚህ ዲዛይናችንን እንስራ። ዲዛይናችን ምንድነው? መጀመሪያ ሌብል አለ። ከዛ ከሌብሉ ስር ከሌብሉ ጎን እሺ ቴክስት ቦክስ አለ ቁጥር ማስገቢያ። እዛ ከታች በተን አለ። እዛ ከታች ሌብል እናስቀምጣለን። ይሄ ምንድነው? እሺ ይሄ ማርክ የሚገባበት ነው። ማርኩን እዚህ ጋር አስገብቶ ሾው ግሬድ ሲል እዚህ ጋር ግሬዱን ያሳየዋል ማለት ነው። ስለዚህ አሁን ስማቸውን እናስተካክል። መጀመሪያ ሌብሉ LBL ማርክ ነው just label ነው። ይሄ ቴክስቱ ደግሞ ማርክ የሚገባበት ነው። ቴክስቲ ማርክ በተኑ btn show grade ነው። ይሄ ደግሞ grade የሚታይበት ማለት ነው። ስለዚህ label ስለሆነ lbl grade ማለት ነው። እዛ ቴክስታቸውን እናስተካክል። አሁን እቺ label ቴክስቷ ምንድነው? enter ማርክ ምትል ጽሁፍ እንድትሆን ነው የምፈልገው። ይሄ ኢንተር ማርክ ብሎ ማርኩን እዚህ ጋር እንዲያስገባ ጋይድ ያደርገዋል ማለት ነው። እዚህ የዚች ቴክስት ባዶ ይሆንና ዩዘሩ ማርኩን ያስገባል። እቺ ደግሞ በተኗ ሾ ግሬድ ይሆናል ቴክስቷ ማለት ነው። ሌብሉ ለጊዜው ባዶ ነው የሚሆነው። እዛ እቺ ሾ ግሬድ ክሊክ ስትደረግ ነው ስራ መስራት የምፈልገው። ስለዚህ እቺን ሾ ግሬድ ኢቨንቷን እፈጥራለሁ ማለት ነው። ራይት ክሊክ አድርጌ በተኗ ላይ ኢቨንትስ ማውዝ ክሊክድ ከዛ እዚህ ጋር ፒቲኤን ሾው ግሬድ ማውዝ ክሊክ ሲደረግ ምንድነው የምሰራው? የተቀበልኩት ማርክ አለ። ማርኩን ተቀብዬ ኢፍ ኤልስ እሰራለሁ ማለት ነው። ኢፍ ማርኩ እንደዚህ ከሆነ ኤ በለው፣ ኢፍ ማርኩ እንደዚህ ከሆነ ቢ በለው እያልኩ እሰራለሁ ማለት ነው። ምን እናደርጋለን? መጀመሪያ ማርኩን ከቴክስቲ ማርክ ላይ እናነባለን። ስለዚህ ኢንት ማርክ እንለና ቴክስቲ ማርክ ዶት ጌት ቴክስት። ቴክስቲ ማርክ ስትሪንግ ስለሆነ ወደ ኢንቲጀር እንቀይረዋለን። ኦኬ ከዛ አሁን ሬንጃችን ከ91 እስከ 100 ከሆነ ኤ ነው። ስለዚህ ኢፍ ማርክ ግሬተር ዛን ኦር ኢኳል ቱ 91 ኤንድ እንደዚህ ነው ኤንድ የምንለው ማርክ ሌስ ዛን ኦር ኢኳል ቱ 100 ከመቶ በላይ እንዳይሰጠኝ ማለት ነው። እንደዚህ ከሆነ ምን አደርጋለሁ? ኤልቪኤል ግሬድ የሚባለው ላይ ዶት ሴት ቴክስት እዚህ ውስጥ ስትሪንግ ጽፋለሁ ማለት ነው። ዩር ግሬድ ኢዝ ኤ ኤልስ ኢፍ ብለን ደግሞ ማርክ ግሬተር ዛን ኦር ኢኳል ቱ 81 ኤንድ ማርክ ሌስ ዛን ኦር ኢኳል ቱ 90 ከሆነ ችን ኮፒ እናርጋትና ዩር ግሬድ ኢዝ ቢ ይባላል ማለት ነው።
ከዛ እንደዚህ ያለን እስከ ዲ ድረስ ለመሄድ ቺን ኮፒ ፔስት እናርጋ ዛ ይሄን ቁጥሩን መቀየር ነው ሳለ ከ61 እስከ 80 ከሆነ your grade is C ከዛ ለምሳሌ ከ45 እስከ 60 ያለው ደግሞ your grade is D ማለት ነው መጨረሻ ላይ else if mark less than 45 ከሆነ your grade is F እንላለን ማለት ነው አሁን else ከዚህ ውጪ እዚህ range ውስጥ ካለ ቁጥር ውጪ ከሆነ የሰጥ LBL grade ብዬ unknown mark please try again mail message እናሳየዋለን ማለት ነው እዚህ if else if እንደዚህ ነው የምንሰራው ራን አርገን እንሞክረው grader select class አሁን build ያረገ ነው ፕሮጀክታችንን አሁን enter mark ለምሳሌ 97 show grade your grade is A እሺ 76 your grade is C ለምሳሌ 34 ደግሞ ሰጠው your grade is F ያዚህ አሁን እዚህ ጋር unknown የሆነ ለምሳሌ 190 ነው grade ይብል unknown mark please try again እለዋለሁ ማለት ስለዚህ እዚህ ላይ conditional statement በif else ስንሰራ የሚለውን እዚህ ላይ ያየን ማለት ነው ኦኬ ችን በደንብ ፕራክቲስ አድርጓት ኮንዲሽናል ስቴትመንት ኢፍ ኤልስ እዚህ ላይ አይተናል ስዊችን ደግሞ ኔክስት ቪዲዮ ላይ እናያለን አመሰግናለሁ